አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም ላችኋለሁ ቤተሰቦቼ በክርስቶስ ዘመዶቼ በሰማይ አስፈራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ከፍ ያለውን ማይረግና ክብር ልጅነትን ቤተሰብ መሆንን ወራሽ መሆንን የሰጣችሁ እግዚአብሔር ወሩካን ሁላችሁ ወያላችሁበት ደምቆያችሁ በዳኔታችን በጸጋው አጣራር የጠራን ዓለም ሳይፈጠር አስቀድሞ ያወቀን ጠቢባን ሃያላን ይያሉ ደካማውን ይመረጠ ስሙ ብሩክ ስሙ ቅዱስ ይሁን። ወደ ትምርቴ ከመባቴ በፊት ሁለት ማሳሰቢያዎችን አሳስባችኋለሁ። የመጀመሪያው ማሳሰቢያ በቀደም ከሁለት ቀን በፊት እንዳሳሰብኳችሁ በጸሎት አስቡን ያሉትን የታመመባቸው ልጅ ታመመባቸውንና ደግሞም መውለድ ፈልጋሉ ጸልዩልኝ ብላ የለመነችንን እህታችንን የዚህ ቻናል ቤተሰብናት አስቧቸው። እግዚአብሔር ደግሞ በእኛ እንደዚህ የፍቅር ስራ ስንሰራ ብዙ የታመሙ ሰዎችን ይፈውሳል። ሳይታሰብ መልአኩ ይወረደ ውሃውን በነካ ጊዜ ብዙዎች እንደሚፈወሱ እግዚአብሔር በእውነት በኢየሱስ ክርስቶስ በቅዱስ ስሙ የታመሙት እንዲፈወሱ ያደርጋል። ፍቅር ትልቅ ጉልበታችን ስለሆነ በጸሎት እንድታስባቸው አደራላለሁ። ትምርቱን ደግሞ ቤተሰብ ለመሆን የምትወዱ አዲስ ሰሚዎች ምን እንደምታረጉ ታውቃላችሁ። ሰብስክራይብ የሚለውንና ደውል ምልክቱን ስታደርጉ ትምርቱ ቀርቦ ቦታ ይቀመጥላችኋል። እዚህ ውጪ ትምርቱ ሌሎች እንዲሰሙት ሌሎች እንዲያነጽ ባላችሁ ማህበራዊ ሚዲያ እንድታካፍሉትም መንፈሳዊ ግዴታ እንዳለባችሁ ሳስባለሁ። እግዚአብሔር ይባርካችሁ። እንግዲህ ባለፈው ትናንትና በነበረን ትምህርት ከእግዚአብሔር ጋር ስንሆን ወደ እግዚአብሔር ስንደርስ በትክክልም እግዚአብሔርን ማየት ስንጀምር በሕይወታችን እየመጣ ያለ ለውጥና የለውጡን ምልክቶች እንዳየን ታስታውሳላችሁና በእርግጥም ብዙዎቻችን እንደተማርንበት አምናለሁ። ምክንያቱም እኔ ተናጋሪው ብዙ ተበረይበታለሁ። ከእናንተ እኩል ነው ማዳምጠው ትምህርቱን ካለቀ በኋላ። እግዚአብሔርን አመሰግናለሁ ነፍሴን ስላስተማራት። እናንተም እንዲሁ እንደተማራችሁ ተስፋ አደርጋለሁ። መንፈሳዊ አገልግሎት የስጋና የደም ስራ አይደለም፣ የመንፈስ ቅዱስ ስራ ነው። እሱ እኛን ሲናገረን ያስታውቃል። ለልባችን ነው የሚናገረን። ለልባችን በተናገረን ጊዜ ግን ሁልጊዜ ለመወሰን ምንም ወደኋላ ማለት የለብንም። ሰው ለልቡ እየተነገረው ካልወሰን እዛው ሸለቆ ውስጥ ነው የሚቀረው። በትንቢት መጽሐፍ እንደተጻፈ አባብላታለሁ ወደ ምድረ በዳ ወስዳታለሁ ለልቧም እናገራታለሁ ካለ በኋላ ወደ አኮር ሸለቆ አመጣታለሁ። ወደ አኮር ማለት አኮር የወይን እርሻ ያለበት የበረከት ሸለቆ ቦታ ነው፣ ከፍተኛ ቦታ ነው። ወደዛ ለመምጣት ሸለቆ ውስጥ የሚናገራትን የልቧን ንግግር ያቺ ነፍስ ማዳመጥ አለባት። ብዙ ሰዎች የልባቸውን ሲናገራቸው ይደነቃሉ እንጂ ምንም ውሳኔ አይወስኑ። ስለዚህ እዛው ሸለቆ ውስጥ ናቸው። ወደ አኮር ሸለቆ፣ ወደ አኮር ተራራ፣ ወደ አኮር የወይን እርሻ አላለፉ እና በትምህርታችን እግዚአብሔር ሲናገረን ሲያስተምረን ሲመክረን በትክክል ምን ማድረግ እንደሚገባን አስበን ማድረግ የሚገባንን ማድረግ ያስፈልጋል። እግዚአብሔር ሰውን ሲያድን የሰው ልጅ ውሳኔ በጣም አስፈላጊ ነውና እንግዲህ የትምህርታችን መነሻ ኢሳያስ በራእይ የተመለከተው ትልቁ ራእይ ነው። ኢሳያስ 6 ላይ የተጻፈው ራእይ ነው። ዝም ብዬ ደግሜ ያነባዋለሁ እንድታስታውሱት። ከዛ ቀጥሎ ደግሞ ዛሬ ሶስቱ ነጥቦች ደግሞ እንማራለን። ወደ ጌታችን ስንደርስ ምንድን ነው የምናገኘው ለውጥ? መድረሳችንን የምናቅባቸው እየተለወጥን ያለን መሆናችንን የምናይባቸው ምልክቶች ኢሳያስ 6 ቁጥር 1 ንጉሱ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ ቅዱስ
የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተመልታለች ይያለ ይጮህ ነበር። የመድረኩን በሰረት ከጨዋዩ ድምጽ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔም ከንፈሮቼ ረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ህዝብ መካከል በመቀመጤ አይኖቼ የሰራዊት ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልኩ። ከሱራፌልም አንዱ የበረረ ወደ እኔ መጣ፣ በእጁም ከመሰዊያው በጉጠት የወሰደው ፍም ነበር። አፌን ዳሰሰና እነሆ ይህን ከንፈሮችን ንክተዋል፣ በደልም ከአንተ ተወገደ፣ ኃጢአትን ተሰረየችልህ አለኝ። አሁን ምንድን ነው? ትናንት ባለፈውም ዳዊት አይተናል። በመጀመሪያ እግዚአብሔር ፊት ስንቆም የእግዚአብሔር ከፍታ እንደሚታየን ተምረናል። እግዚአብሔር ትልቅ እንደሆነ እንደሚታየን እና ደግሞ የመላእክቱን በጣም ጥልቅ የሆነ አገልግሎት የቅዱስ የሚለው የምስጋና ቃል ዝም ብሎ የሚወጣ ሳይሆን ውስጡን ከማየት ቅዱሰ ቅዱሳን ወይ ከመቆም የሚመጣ መሆኑን አይተናል። እግዚአብሔርን ለማገልገል የተፈታ መንፈስ የአምልኮ መንፈስ እንደሚሰጠም ትናንት አይተናል። ሁለት አሁን ዛሬ የምናየው ደግሞ በእግዚአብሔር ፊት በትክክል መምጣታችን ወይም መድረሳችንን የምናረጋግጠው መንፈስ ቅዱስ ራሳችንን ያሳየናል። ሰው ሁሉ ለራሱ ትክክል ነው። ሰው አስተማሪ ባያገኝ፣ ነቢያት ባያገኝ፣ ሐዋርያትን ባያገኝ፣ ሰው ኢየሱስ ክርስቶስ ባይመጣለት በግብዝነት በሽታ ነበር የሚሞተው። ምክንያቱም ሰው አስቸጋሪ ነገሩ ሁሌ ትክክል እንደሆነ ያስባል። ስህተቱ አይታየውም። ስህተቱ ለሱ እንደ አንድ የቅንነት መንገድ ነው የሚመለከተው። በዚህ ምክንያት ብዙ ሰዎችን እየጎዳ የሚሰራው ግን ስራ እንደሆነ እያሰበ ይኖራል። አፉ እንጂ ልቡ የዋህ እንደሆነ እያመነ በአፉ ግን ብዙዎችን እያቆሰለ ይኖራል። ሰው ማለት ምን ልበላችሁ፣ በለምጽ የተመታ ግን ለምጹን ማየት ያልቻለ ሰው ነው። ወደ እግዚአብሔር ስንመጣ እግዚአብሔር መጽሔት ወይም መስታወት ነው። ማንነታችንን በግልጽ ነው እንድናየ የሚያደርገን። በመጀመሪያ ከራሳችን ጋር ነው የሚያስተዋውቀን። ከራሳችን ጋር ሲያስተዋውቀን በሁለት መንገድ ያስተዋውቀናል። አንደኛው መንገድ ማንነታችን እንዲገባን በሱ ዘንድ የተሰጠን ክብር፣ በሱ ዘንድ የተሰጠን ቦታ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረከ ወይም የተባረከች እግዚአብሔር ልጅ ብሎ የጠራው ወይም የጠራት የሰማይ የእግዚአብሔር የአባቷ ወራሽ ወይም ወራሽ የሆነ ይህንን ማንነት ያሳየናል። የክርስቶስ ደም የታተመበት ክርስቶስ የሞተለት የተወደደ ኢዲዲያ የሆነ መሆኑን ያሳየናል። ይህ አንደኛው ራሳችንን የምናይበት መንፈስ ቅዱስ ራሳችንን እንድናይ የሚያደርግበት መንገድ ነው። ሁለተኛው መንገድ ደግሞ ለምጻሞች መሆናችንን እንድናይ፣ ከንፈሩ ላይ ነው ኢሳያስ ለምጽ የነበረበት። ማንነታችን ከአፋችን በሚወጣው እንደሚገለጥ ለማሳየት ነው። እኛ የምንለካው በምንናገረው ነው። የሰው ልጅ የልቡ መዝገብ በምላሱ መልስ ነው የሚታወቀው። የታነጸ ሰው የሚያነጽ ቃል ይናገራል። ብሩክ ሰው የተባረከ ቃል ይናገራል። አዛኝ ሰው ሰዎችን ያዝናናል፣ ያዝናል ለሰዎች። ጨካኝ ሰው ሰው ላይ ይፈርዳል። የማይራራ ሰው ሰውን የሚሰብርና የሚጎዳ ቃል ይናገራል። ይህ የድርጊቶች መጀመሪያ ነው። ስለዚህ ከንፈሩ ለምጹ ላይ መታየቱ የሰው ልጅ በእግዚአብሔር ፊት የሚመዘነው በንግግሩ ጭምርም እንደሆነ ነው የሚያሳየው። እያንዳንዱ ይላል ጌታ ኢየሱስ ክርስቶስ አትሳቱ፣ በፍርድ ቀን ለተናገራችኋት ለእያንዳንዱ ቃል መልስ ትሰጣላችሁ። ለምን ያዘን ይመስላችኋል? ያ ንግግር የልባችን የማንነታችን መገለጫ ስለሆነ ነው። ስለዚህ መንፈስ ቅዱስ ሁለተኛው ከማንነታችን ጋር የሚያስተዋውቀን ቆሻሻ የለበስን መሆናችንን፣ ለምጻሞች መሆናችንን ነው የሚያሳየው። ለምጽ በጣም አደገኛ ሕመም ነበረ በእስራኤል። እስራኤል አንድ ሰው ኃጢአት ወይም ስለተሰራ ተብለው መስራቱን የሚያውቁበት ምልክት ነበር። በእርግጥ ይሄ በአዲስ ኪዳን ከአዲስ ኪዳን ሀሳብ ጋር አይገናኝም ግን ሰውየው ለምጽ ያለበት ከሆነ አንድ ስህተት እንደሰራ በእግዚአብሔር ፊት አንድ በደል እንደበደለ ምልክት ነበር። በጣም የሚታፈርበት ምልክት ነበር እና ለምጹን ነው የተመለከተው። ወዮልኝ አለ አይደል? እንደሰማችሁት
ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ዝመካከል መቀመጤ አይኖቼ ዘራጌታ ንጉሱን እግዚአብሔር መሰላዩ ጠፍቻለሁ። እግዚአብሔርን ባየልክ ወደ ራሱ ወደ ከንፈሩ ወደ ማንነቱ ተመለከተ። ስለዚህ እግዚአብሔርን ስናገኝ ማንነታችንን የምናይ ሰዎች እንሆናለን። ሁለቱን ማንነቶቻችን ተፈላጊነታችንን እናያለን፣ ተወቃሽነታችንን ደግሞ ጉድለታችንን እናያለን። እግዚአብሔር ቃል የሰው ልብ ሲሰራ የሰው ልጅ ሲከፈት መጀመሪያ የሚያየው ማንነቱን ራሱን ነው። ልክ ነኝ ብዬ የማስበው ሰው ለካኔ ግብዝ ነኝ፣ አዛኝ ነኝ ብዬ የማስበው ሰው ለካኔ ለይቼ ነው ሰው የምወደው፣ ምጽዋተኛ ነኝ ብዬ የማስበው ሰው ለካ ለራሴ ወዳጆች ብቻ ነው ደግም ሆነው ብለን እናስባለን። ስንት ነገራችን የሚገርማችሁ በህይወታችን ውስጥ የተያዙብን በጣም ብዙ ነገሮች አሉ። ይሁን አንዳንድ ነገራችን እንዳንፈነጠር የሚከለክለን ልክ በመስማር እንደተመታ ቀስት ወደፊት የማይሄድ መስፈንጠር የማይፈልግ እንደተያዘ እንደታሰረ እስር ብለን የተቀመጥን ሰዎች አለ። ለምንድን ነው የታሰር ነው? እግዚአብሔርን ስንመለከት ነው ይሄን ሚስጥር የሚገባ። ብዙ ጊዜ እኔ ነገሮቹ ሊበላሹብኛል የምንል ሰዎች አለ። ነገሮች ሁሉ ይበላሹብኛል፣ ምንም አልሳካ ብሎኛል እንላለን። ግን የተቀየም ነው ብዛቱ የተቀየም ነው። እንትና እንዲያርጎኝ ነው እንዲሆንኩት ቅያሜ ነው። ይሄ ለምሳሌ ያ ትምህርት ቤት ነው እንደዚህ ጉድ ያደረገኝ፣ ነጥቤን አበላሽቶብኝ ነው ጉድ ያደረገኝ። ነጥቡን ያበላሸው ሰው ላይ ቂም ይዞ የሚቀመጥ ሰው አለ። እያ ሀገር አረብ ሀገር ሄጄ ነው አረብ ሀገር ነው የተቀየመ ሰው አለ። ሰው እኮ ሰውን ብቻ አይደለም መቀየም የለበት፣ ምንም ነገር መቀየም የለበት። ሀገር ምን አጠፋ? አረብ ሀገር ሄጄ ነው እንዲሆኝ የቀረሁት። ሁሌ ነው የምንለው፣ ሁሌ የቂም መዝሙር እንዘምራለን። ሁኔታዎችን እንቀየማለን፣ ሰዎችን እንቀየማለን፣ አመታትን እንቀየማለን። በዛ አመት ተለከፍ ጊዜ እስካሁን አለው አመቱን ተቀይሞ የሚኖር ሰው አለ። እና በዙሪያችን የተቀየምናቸው በጣም ብዙ ነገሮች አሉ ነው። ሰው ብቻ አይደለም፣ ሰው ትልቁ ነገር ነው። ግን እነዛ የምንቀየማቸውን ነገሮች ሁሌ እያነሳ እንወቅሳቸዋለን። ከዛ ደግሞ እግዚአብሔር እንዲያከናውነን ደግሞ እንፈልጋለን። እግዚአብሔር መቀየም አይወድም። ስለዚህ ሁሉን ነገር እርግፍ አድርጎ ይቅር ማለት ያስፈልጋል። የምንወቅሰው ነገር ሊኖረን አይገባም። በአጠቃላይ ይቅር ማለት ይፈልጋል። ይህን ሁሉ ነገር ሁኔታን ይቅር፣ ቀንን ይቅር፣ አገርን ይቅር፣ ሰውንም ይቅር ማለት ያስፈልጋል። የድሮ ጓደኛዬ እሱ ነው እድሌን የሰበረው እንላለን። ትዳር እንዳልይዝ የድሮ ጓደኛን ይቅር ማለት ያስፈልጋል። ብቻ ተቀየመን እንደተቀየመን የማይመስለን ለምጽ ከንፈራችን ላይ አለ፣ ግን ለምጽ እንዳለ የማይመስለን ሰዎች ወደ እግዚአብሔር ስንመጣ ለምጻችን ነው የሚታየን። በመጀመሪያ ምን ይሆንኩ ነው እንላለን። ዝም ብለን የምንወቅሰው አባዬ ነው ህይወቴን የሰበራት፣ አጎቴ ነው፣ እናቴ ናት እንዲያደረገችኝ የምንል ሰዎች ይቅርታ ልናደርግ ይገባል። ልክ እኮ ልንሆን እንችላለን፣ ችግር ፈጥሮብን ይሆናል፣ ግን መተው ያስፈልጋል። ስለዚህ ምንድነው ወደ እግዚአብሔር ስንመጣ ወደ ራሳችን እንድናይ ማንነታችን ለምጻችን እንዲታየን ያደርገናል። ያን ጊዜ ኢሳያስ ምንድነው ያደረገው? ወዮልኝ አይደል ያለው? ወዮልኝ እኔ አፍሬያለሁ፣ ወዮልኝ አልኩ ነው የሚለው ቁጥር 5 ላይ። እኔ ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው መካከል በመቀመጤ አይኖቼ የሠራት ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ። አሁን ምንድነው እግዚአብሔርን የማየቱ ውጤት? ማንነቱን እንዲህ ያደረገው። ማንነቱን ካየ በኋላ ወዮልኛል፣ ይቅር በለኝ፣ አፍሬ ያለሁኝ፣ እስካሁን በኖርኩት ኑሮዬ አፍሬ ያለሁ አለ ኢሳያስ። ሁለተኛው መንገድ እግዚአብሔርን ስናይ ንስሐ የምንገባበት መንፈስ ይሰጠናል። ወዮልኝ ለካ እኔ ጥፋት ውስጥ ነኝ ያለሁት፣
እንደው አቅም ቢኖረኝ ይሄን ሰው እንደዚህ አርጌው ነበር። አልተሳካም እንጂ እንዲህ አርጌው ነበር። የበቀል ሐሳብ፣ የቂም ሐሳብ፣ የውቀሳ ሐሳብ፣ የመማረር ሐሳብ፣ እነዚህ ለምጽ ናቸው። እነዚህን ለምጾች ለምጽ ኢየሱስ ክርስቶስ ከከንፈራችን ከህይወታችን ነቅሎ እንዲጥላቸው ወዮልኝ። ለካኔ መጥፎ ሁኔታ ውስጥ ነው ያለሁት፣ በእግዚአብሔር ፊት በደለኛ ነኝ ለካ ማለት ያስፈልጋል። ከዛ በኋላ ልክ በፍጥነት ነው እግዚአብሔር መልአኩን የሚልክ፣ እየበረረ ነው መጣ የሚለው። በቃ ምክንያት ብቻ ንስሐ ብቻ፣ ወዮልኝ አጥፍቻለሁ፣ ለካ የታሰርኩት በራሴ ነው ስንል መልአኩ እየበረረ መጥቶ ከንፈራችንን በእሳት ጉጠት ይነካል። አያችሁ ምንድን ነው ያለው? አፌን ዳሰሰና እነሆ ይህ ከንፈሮችን ነክቷል፣ በደልህም ከአንተ ተወግዷል፣ ኃጢአቴም ተሰሪዎችም ተሰሪዩልሃል አለው። እግዚአብሔር በደሉን የማይቆጥርበት ኃጢአቱ የተሰረየለት ብፁ ሰው ወደ መሆን ያመጣናል ማለት ነው። እግዚአብሔርን የማየታችን ሌላው ጥቅም ይሄ ነው። ሁለተኛው ጥቅም ከንፈር ይቀየራል። ከንፈር የመለወጣችን ምልክት ነው። ቤተሰቦች ንግግራችን መለወጣችንን ነው የሚያሳየው። አንተ እኮ እኔ እኮ ትምህርትን እሰማለሁ፣ የመምህር ከሌ ትምህርት እሰማለሁ፣ በጣም ትምህርት እሰማ፣ ባሌም እንዲሰማ ፈልጋለሁ፣ ወንድሜም እንዲሰማ ፈልጋለሁ። ጥሩ ነው። ወንድምሽ ግን እንዲሰማ የሚሆነው አንቺ በህይወትሽ፣ በንግግርሽ፣ በኑሮሽ፣ በተለይ በቤትሽ ንግግር ስትለወጭ ነው። ምን ነካት እስክትባይ ድረስ ስትለወጭ፣ ከዛ ወይ የትዳር አጋርሽ ወይም ቤተሰቦችሽ አንቺን የነካውን ለማየት ይፈልጋሉ። ከንፈር ካልተፈወሰ ሰውየው አልተቀየረም ማለት ነው። እንደ ልቧ ተናጋሪ፣ እንደ ልቡ ተናጋሪ፣ እንደ ልቡ የልቡን ክፉ ሀሳብ ተንትኖ ተናጋሪ ሆኖ አንድ ሰው የእግዚአብሔር ሰው ነኝ ቢል አይረባም፣ ምንም ጥቅም የለው። መንፈስ ቅዱስ ሄዶ መጀመሪያ የፈወሰው ከንፈሩ ነው። ኢሳያስ ንግግር የማንነታችን መለወጫ ምልክት ስለሆነ ማለት ነው። አባታችን ሙሴን እናስታውሳለን። እዚህ ጋር ሙሴ በኮሬብ በጎች እየጠበቀ እያለ አንድ ትልቅ ራእይ ተመለከተ እና ያየው ራእይ በጣም አስገራሚ ነበር። በዘጸአት መጽሐፍ ምዕራፍ 3 ቁጥር 5 ላይ ምንድን ነው ያየው ራእይ? ሙሴም የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በሾክ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ሊሄድና ቁጥቋጦ ስለምን አልተቃጠለም ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር በቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እሱም እነሆኝ አለ። ወደዚያ አትቅረብ፣ አንተ የቆምኩባት ስፍራ የተቀደሰች ናትና ጫማን ከእግር አውጣ አለው። አሁን ምንድን ነው የፈለግኩት ሀሳብ? ወደ እግዚአብሔር ስንመጣ ሙሴ ወደ እግዚአብሔር ሲመጣ የሆነው ሶስተኛው ነገር ጫማውን ማውለቅ ነው። አሁን ወደ እግዚአብሔር ስንደርስ ቀደም እንደተባለው ኢሳያስ ለምጹን ራሱን ማንነቱን አይቷል፣ ተናዟል። ደግሞ መንፈስ ቅዱስ ኃጢአቱን አስርዮለታል። ይሄን ካየም በኋላ ጫማውን እንዲያወልቅ ደግሞ ሙሴን ሲጠይቀው ደግሞ እናያለን። ሶስተኛው መንገድ ጫማ የህይወት የፍቃድ ምልክት ነው፣ የውሳኔ ምልክት ነው። ሁሌ በራሱ ሩጫ በራሱ መንገድ የሚሄድ ሰው በመጀመሪያ አካሄዱን ነው የሚያስተካክለው። ጌታ ኢየሱስ ክርስቶስ የጴጥሮስን እግር ነው ያጠበው። እግሩን የታጠበ ሰውነቱ ሁሉ ታጥቧል ማለት ነው ያለው። ለምን? የምትሄድበት የውሳኔ አቅጣጫ ከተስተካከለ አንተ በትክክል ጤነኛ ትሆናለህ ማለት ነው። ሙሴ እስራኤልን ነፃ ለማውጣት በሚዲያም በረሃ ውስጥ ብዙ መንገድ ተጠቅመው ሊሆን ይችላል። ዛሬ ግን ያንተ ጫማ ወልቋል፣ እኔ በማሳየ ግን መንገድ ትሄዳለህ ማለቱ ነው። የራሱን ውሳኔና መፍጨርጨር ትቶ ከእግዚአብሔር ፍቃድ ጋር እንዲሄድ እንደጋበዘው ነው የምንመለከት። ቤተክርስቲያንም ገብተን ጫማ የምናወልቀው ፍቃዴ ሳይሆን ያንተ ፍቃድ ህይወቴን አቅጣጫ ይመራል፣ እኔ በራሴ መንገድ ተቅበዝባዥ ነበርኩ፣ እነሆ ጫማዬን አውልቅ ያለው ማለታችን ነው። እና በህይወት አቅጣጫችን ላይ ተጽዕኖ ይመጣል። እግዚአብሔር ጋር ስንጠጋ እንሄድበት የነበረው መንገድ ያስጠላናል፣ ይሰለቸናል፣ ከንቱ እንደሆነ ይገባናል።
ደስተበታለሁ ብለን የሄድንበት መንገድ ገንዘብ አገኝበታለሁ ትርፍ አገኝበታለሁ ብለን የሄድንበት መንገድ ባዶ መሆኑ ይገባናል። ብዙ ህይወቶቻችን ብዙ ህይወቶቻችን ለገንዘብ ብለው ከወንድ ጋር አኖራው ሳይወዱት ይያታለሉት። ብዙ ወንዶች ወንድሞቻችን ለቪዛ ብለው ሳይወዱ ሴቶቻቸውን አግብተው አሜሪካ አውሮፓ ሄደው ፈተው ቀርተዋል ጥላዋቸው ይደዋል። ይሄ መጥፎ መንገድ ነው። መጥፎ መንገድ ይሄን የመሳሰለ ብዙ መንገዶች አሉ። ገንዘብ ለማግኘት የምንሰራው ልክ ያልሆነ ሰውን የሚጎዳ ስራ አለ። እነዚህ ነገሮች አቅጣጫችን እንዲቀየር ያደርጋል። ወደ እግዚአብሔር ስንመጣ የማንነት ለውጥ ነው የምናደርገው። በእውነት ማንነታችን ይቀየራል። የማንነት ለውጥ ደግሞ ቀላል ነገር አይደለም። ፍቃድም የህይወት አቅጣጫም በቃ ወደ እግዚአብሔር ቤት ስመጣ እኔ ከእግዚአብሔር ጋር የእግዚአብሔር ጉዳይ ማይገባኝ ጊዜ ነበር። ምን እያለ እንደሆነና አንዳንዴ መበሳጭበት ጊዜ ነበር። ለምን መሰላችሁ? እንደዛ አይነት ስሜት ይሰማኝ የነበረው የራሴ ፍቃድ ይነዳኛል እንደ ፈረስ። በዚህ በኩል ሂድ፣ እዚህ ሀገር ሄደህ ኑር፣ በዚህ መንገድ ሂድ፣ እንደዚህ ይለኛል። ሰው ስለሆንኩ ፍቃድ አለኝ። ፍቃዴ ደግሞ ህይወቴን ወደፊት ሊመራው ይሞክራል። እግዚአብሔር ደግሞ መንገዴን በሾክ እያጠራ ያቆመኛል። እንደውም አንድ ጊዜ ቁጥር 3 መዝሙር ስዘምር ማነው ተስፋዬ ከእንግዲህ ወዲህ ማነው ተስፋዬ የሚል አንድ መዝሙር አለኝ። ብዙ ሰዎች ታውቁታላችሁ። መንገዴን በሾህ አጥረብኝ እያስጨነከኝ አስተማርከኝ ይላል። መንገዴን በሾክ የሚያጥርበት ምክንያት በጫማዬ ነው እኔ መኖር የምፈልግ ነበረው። በቃ እንዲህ የምፈልገው የእግዚአብሔር ሆኛለሁ ብዬ ደግሞ እንደገና የልቤን ለመሆን የምፈልግ ነበርኩ። እግዚአብሔር ግን በጣም ብዙ የልቤን ነገር ከልክሎኛል። አንዳንድ ጊዜ እንደውም ከእግዚአብሔር ጋር እንደተቀያየምኩት ከሰው ጋር በዛው ልክ አልከፋኝም። በሰው ላይ ግን እግዚአብሔር ደግሞ ያሳድጋል። አይምሮዬን ሲያሳድገው ግን ያ ወድጃው ልከተለው ፈልጌው የነበረው መንገድ ፍጻሜው ልክ እንዳይደለ ሲገባኝ፣ እያደገ ሲመጣ አይምሮዬ እግዚአብሔር ልክ መሆኑ ገባኝ። እንደ ኢዮብ መስማትን ሰምቼ ነበር፣ ዛሬ ግን አይኔ አየች። እጆቼን በአፌ ላይ ጭናለሁ ብዬ በእግዚአብሔር ስራ ምደነቅ ሰው አደረገ። ስለ ራሴ ላወራ ፈልግ ያለም ይህን ድካሜን የነገርኳችሁ። ብዙዎቻችን ወደ እግዚአብሔር ከመጣም በኋላ ደግሞ እንደ ልባችን መኖር እንፈልጋለን። እንደ ልባችን በቃ የልባችንን መናገር የልባችንን ማድረግ በቃ እግዚአብሔር ልክ እንደ ላይሰንስ ነው የምናየው። የመንጃ ፈቃድ ካለ መንዳት እንደምትችል አድርገን እናስባለን። እግዚአብሔር ግን ትራፊክም ጭምር ነው። ቆም ይልሃል፣ አቅጣጫ ያሳያል። የመንገድ ምልክትም ጭምር ነው። በዚህ ጋር እንዳትሄድ ይላል። ያን ጊዜ ከፍቃዱ ጋር ልንጋጥ እንችላለን። ግን የእሱ የመሆናችን ምልክት ጫማን አውልቀ በእግዚአብሔር ጫማ መራመድ መቻል መሆኑን መገንዘብ ያስፈልጋል። እሱ በወደደው መንገድ መሄድ ለጊዜው ላይ መስል ይችላል። በጣም የምትወጂው ሰው ወይም በጣም የምትወዳት ልጅ ክዳ ሄዳለች አልፈልግም ብላ። አንተስ እንደ ነፍስ ነው የምትወዳት፣ እሷ ግን ትታ ሄዳለች። ያልቆፈርከው ጉድጓድ የለም እሷን ለመመለስ። እንደማትወድ ታውቃለህ፣ እንደ ጠላች ታውቃለህ፣ ግን ትታ ሄዳለች። ወይ እንደ ጠላሽ ታውቃለች፣ ትቶሽ ሄዷል። አሁንም ድረስ በዛ ጫማ ለመሮጥ ትሞክሪያለሽ። አሁንም ትሳያለሽ። አሁንም እግዚአብሔር ምን አረኩት ያለሽ። እግዚአብሔር ጫማሽን አውልቂ እያለሽ በጫማዬ በፊት ልቆም ትያለሽ ማለት ነው። በፍጹም ቆይቶ የሚገቡን በጣም ብዙ እግዚአብሔር የሚናገራቸው ንግግሮች አሉ። በደንብ ልናስተውላቸው ይገባል። ወደ እግዚአብሔር ስንቀር ጫማችንን ነው የሚያስወልቀን። ልኩ ደግሞ እሱ ነው። እስራኤል 40 ዓመት ከግብፅ ወጥተው ባህር ተሻግረው አገራቸው የገቡት እግዚአብሔር ባጠለቀላቸው ጫማ ነው። ሙሴ በራሱ ጫማ ቢኖር ሊሄድ ቢያስብ ያው እረኛ፣ የአንድ የገበሬ እረኛ፣ የአንድ ካህን እረኛ ሆኖ ይቀር ነበር። እኛ ባለንበት እንድንቀር ነው የምትፈልጉት? እዚቹ በቃ ባለንበት አለምንም ለውጥ ኑሯችን እኮ ይሄ ኑሮ አይደለም። የኛ ኑሮ መስሎናል እንጂ ሌላ እኮ አለም አለው። እግዚአብሔር ሌላ ድንቅ ተአምራት የተሞላ ኑሮ እኮ አለው ለእኛ።
ግን ከእግዚአብሔር ጋር ለመኖር የውሳኔ ለውጥ ማድረግ ይፈልጋል። በትክክል የራሴ መንገድ ተዘግቶ እንደወደድከው ለኑር በራም ቢሆን ለምለም ነው አንተ ያየው ሀገር ብሎ መጨከን ይፈልጋል። እግዚአብሔር ከሁላችን ጋር ይሁን። በቃሉ የመከረን ያስተማረን ስሙ ብሩክ ይሁን። ቤተሰቦቼ ብዙ እንደተማንበት ተስፋ አለኝ። ትልቅ አስተማሪ ነው እግዚአብሔር። ትልቅ መምህር ነው። በእውነት ስሙ ብሩክ ይሁን። ክፋይንካችሁ ቸርነቱን ለኛ ያበዛ ምሕረቱን ከኛ ያላረቀ ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ብሩክ ይሁን። ጸጋው ሁላችንን ይጠብቀን። እናታችን መቤታችን በረከቷ አይለየን። መላእክቱ ቅዱሳን መላእክቱ ሁሉ ይጠብቁን። እግዚአብሔር ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።